يهابشا جبدو صافي أدولف بارلساك تجعل جبري مكونن دتركو يخ مراف سلاسا ولدنو يبرتو أتر مسبر إنه سوستن ياليليت بششيت أسالفن ሁላችንም ከሚገባው በላይ ደክሞናል የግድ ትንሽ ማረፍ አለብን እኛ ለማረፍ በደረቁ መሬት ላይ ጋደም ስንል ዋናው የስደተኞች ኮርፍ በመንገዱ ቀጠለ እኛ በተኛንበት መንገድ ከኋላ ከጦር ሜዳ የሚሸሸው ስደተኛ እንደ ደራሽ ውሃ ቁጡ አሁንም እየጨመረ ይጓዛል ወዴት እንደሚሄዱ ግን እግዚአብሔር ይወቀው ግማሹ ስደተኛ የስደት መስመሩ ወደ ምስራቅ አድርጓል እነዚህን ወደ ምስራቅ የሚሄዱትን ስደተኞች አረ በቀጥታ ወደ መቀሌ ይሄዳችሁ ነው በቀጥታ በጣሊያኖች እጅ መውደቃችሁ ነው እያልኩ በእነዚህ በተበተኑ የገብሬ ወታደሮች ላይ ብጮህም መላው በጠፋ ሁኔታ ቆም ብለው ያዩኝና በጉዟቸው ይቀጥላሉ የሚሰማኝ አጥቼ ስጮህ አንድ ወታደር ቆም ብሎ ጌቶች እኛ ሀገራችን ከአዲስ አበባ በታች ርቆ ነው እዚያች ሀገራችን እያንዳንዷን መንገድና ድንጋይ እናውቃታለን እዚያ እንዲህ መላው ባልጠፋብንና ባልጠፋን እዚህ ሀገር ምንም ጊዜ አልነበርንም የዚህ ሀገሩ ዳገት ቁልቁለቱን መንገዱን ቋንቋውን ወጉን እና ሰውን አናውቀውም ያው በጠላት እጅ መውደቃችን ነው ይህንንም እግዚአብሔር ያውቃል ፈቃዱ ትፈጸም እንውደቅ አለኝና በጉዞ ቀጠለ አሳዘነኝ ምንም የምናነጥፈው አንሶላም ሆነ ብርድ ልብስ ላልነበረን በደረቁ መሬት ላይ ከነ ልብሳችን ጫማችንን እንኳን ሳናወልቅ በተከፈተው ሰማይ ላይ የተዘረጉትን ኮከቦች ደርበን ተኛን በመንገድ ብዛት የደከመና የዛለውን ሰውነታችንን ለማሳረፍ ያህል ጋደም ብለናል እንጂ እውነተኛ እንቅልፍ አልወሰደንም ያንን እውነተኛውን እንቅልፍ ለማንቀላፋት ጊዜውም ሀሳቡም የለንም እንዲህ ጋደም እንዳልን አልፎ አልፎ የሚተኮሱ ብቸኛ ጥይቶች ድምፅ ይሰሙናል አሁን ባለንባት ሰፈር እያንዳንዷ የተተኮሰ ጥይት የአንድ ምስኪን ኢትዮጵያዊ የገበሬ ወታደር ሞት ማለት ነች የተወሰኑ ወታደሮች ትንሽ ቡድን መስርተው ወደኋላ በመመለስ እነዚህን ጨካኝና ካዲ ባንዳ ሽፍቶችን ማሳደድ ጀመሩ እነዚህ አረመኔ ሽፍቶች ከጣሊያኖቹ የጦር ከበባ ባሳሩ የወጣውን የተበታተን ምስኪን ወታደር አጉል ቦታ ተደብቀው እየጠበቁ እየገደሉ የቋጥራትን የመጨረሻ ንብረቱን ይዘርፉታል የሰው ልጅ ህይወት ዋጋ ቢስ ሆኗል የተኩሱ ጩኸት አሁን ከበፊቱ በጥቂቱ ደቂቃዎች ልዩነት የተደጋገመ በመሆኑ እዚህ መቆየቱ ራስን አደጋ ላይ መጣል ስለሆነ ጋደም ካልንባት ተነስተን ጉዞ ቀጠልን ወዴት እግዚአብሔር ይወቀው የማይታወቀውን እድላችን ልናይ ወደፊት ሄድን ንጋት ላይ እሳተ ገሞራ ከደረመሳ ገደል ጫፍ ላይ ደረስን ከዚች ገደል ጫፍ ላይ ቁልቁል ባሞራይን የጊባ ወንዝ ትታያለች እታች ከጊባ ወንዝ ዳርቻ ካሉ ቁጥቋጦችና አልፎ አልፎ እዚህም እዚያም ጉጭ ጉጭ ካሉ የደረቁ የግራ ዛፎች ስር የተቀመጡና ወዲያ ወዲህ የሚሉ የደከሙ የደህዩ የኢትዮጵያ ገበሬ ወታደሮች ይታያሉ ከገደሏ ጫፍ ወደ ጊባ ወንዝ ስንወርድና ወደ እነዚያ የገበሬ ወታደሮች እየቀረብን ስንመጣ አንዳንዶቹን ወታደሮች እያወቅኳቸው መጣው የሰላሌዎች የደጃዝማች አበራ ወታደሮች ናቸው ስለዚህ ራስ ካሳም ሆኑ ሁለቱ ልጆቻቸው ደጃዝማቾቹ ወንድሰን አበራ ከራስ ስዩም ጋር ሩቅ እንዳልሆኑ ገመጥኩ ይህንን ግምቴም መጀመሪያ ያገኘሁት የደጃዝማች አበራ ወታደር አረጋገጠልኝ ራስ ካሳ ከዚህ ብዙም ሳይርቅ ከአንዲት ዋሻ እንደመሸገና ምናልባትም ብዙ ሳይቆይ ወደፊት ሳይሄድ እንደማይቀር ጭምር አስረዳኝ አዎ ራስ ካሳ ከቀሪ ወታደሮቻቸው ጋር በብረት አጥር አስሮ የያዛቸውን ሁለቱን የጣሊያን ክፍለ ጦሮች በኃይል ሰብረው ለመውጣት ወስነዋል ስለዚህ በአስቸኳይ ከራስ ካሳ ምሽግ መድረስ አለብን ግል ኮሎኔል ኮኑቫሎቭ ሆነ ወዳጅ አቶ ብሬር እጅግ በጣም ከመድከማቸው የተነሳ እግሮቻቸው ሰውነታቸውን በመከራ ይዘው ይንቀጠቀጡ ነበር ከአንዲት የቋጥኝ ጥላ ስር እንዲያርፉ ትቻቸው እኔ እንደምንም እግሮችን እየጎተትኩ ራስ ካሳን ፍለጋ በኤሊ እርምጃ ወደፊት ሄድኩ በሰማይ ላይ እነዚያ የተረገሙ የቆርቆሮ አሞራዎች ጥንብ እንዳያ አሞራ ይዞራሉ አንዳንዶቹ አውሮፕላኖች ከመቶ ሜትር ባነሰ ርቀት በጣም ዝቅ ብለው ይበራሉ እኒህ እንዲህ በጣም ዝቅ ብለው በጉራ የሚበሩ አውሮፕላኖች ለኢትዮጵያ ወታደሮች ኢላማ በቀላሉ የሚገቡ ቢሆንም አንድም የኢትዮጵያ ወታደር የሚሸገበትን ቦታ ለእነዚያ የተረገሙ አብራሪዎች ላለማጋለጥ አንዲት ጥይት እንኳን አይተኩስም ነበር እርጉሞቹ አብራሪዎች 30 ጊዜ ቢዞርም ጥቂት የተበታተኑ የወታደር ሰፈሮች ከማየት በስተቀር ያ ሁሉ የራስ ከሳጦር የገባበትን ሳያውቁ ወደ ቤታቸው ወደ መቀሌ ይመለሳሉ ጓደኞቼን ከቋጥኛ ጥላ ስር ጥዬ ራስን ፍለጋ ወደፊት ተጓዙ ብዙም ሳረቅ ዋይ ዋይ ወይኔ ወይኔ ዋይ ዋይ እያለ የሚያጣጥር የጣት ድምፅ ሰማሁና ቆምኩ በቆምኩበትኝ አካባቢ መቃኘት ጀመርኩ ያ የዋይታ ድምፅ አሁንም ይሰማል ይህን የዋይታ ድምፅ ወደምሰማበት አቅጣጫ መራመድ እንደጀመርኩ
አንድ ቁጥር ጥር ጸጉር ያለው በጣም ጥቁር ልጅ ካንዲድ ድንጋይ ስር ብቅ ስላየውና እርምጃ እንግድቼ ስቆም ከዚያች እንደ ከለላ ከቆመ ትልቅ ድንጋይ ስር አንድ በደረቱ የሚሳብ ወጣት የሀበሻ ወታደር አየሁ። ያ ቆፍጣና ወታደር በደረቱ እየተሳበ እኔ ወደ ቆምኩበት ቦታ መጣ። ይሄ ጀግና ልጅ ማለዳ ላይ ሰማዩን እየዳሰሰች የቦምብ ዝናብ ታወርድ የነበረችው አውሮፕላን የጣለችው ቦምብ አንድ እጁን እጅጌው ድረስና አንዱ እግሩን ከጉልበቱ በላይ ሞኝ የጨፈጨፈው ዛፍ አስመስላ ቆርጣ ጥለዋለች። ከዚህ ትልቅ ዘግናኝ ቁስሉ ነፍሱ እያመለጠች ነው። ይህ ወጣት ወታደር የቀረችውን አንዱን እጁን ወደ እኔና ወደ ሰማዩ ጌታ ዘርግቶ ጌታ ጌታ እባክህ ስለ እግዚአብሔር ብረህ እርዳኝ ጌታ፣ እኔን የሚያስታምምና በቀረችን ጥቂት ጊዜ ስቃይን የሚካፈል ጓደኛ የሌለኝ ብቸኛ ነኝና ይኸው ስቃይን ብቻ ተሸክሜ መሞቴ ነው። እባክህ ጌታ ስለ እግዚአብሔር ብለህ ውሃ ጠጣኝ። ውሃ ጥሞት አለኝ። አሁን እኔ እንዴት አድርጌ ነው የምረዳው? ለራሴ በመከራ ነው በሁለት እግሮች የምቆመው። ምናልባት ከዚህ ምስኪን በላይ ውሃ ጠምቶኝ ይሆናል። ባለፉት ሶስት ቀን ጉዞዬ አንድ ጊዜ ብቻ ነው አንዲት ኩባያ አሸዋና ጭቃ ቅልቅል ቆሻሻ ውሃ የጠጣሁት። ወደፊት በጉዞዬ ለመቀጠል ፈለግኩና እግሮቼን አንቀሳቀስኩ፣ ግን ብዙም ሳልሄድ እርምጃዎቼን ገጥቼ ቆምኩ። ወዲያው ፊቴን አዙሬ ወደዚያ ምስኪን ተመለስኩ። እስክኖር ድረስ ያን ለማኝ ተማጻኝና አሳዛኝ ቅስታውን አረሳውም። ምንም ልረዳው ባልችልም እንደረዳው ቆጥሮ መሞቱ አይቀርም። ባረዳውና ዝም ብዬ ብሄድ ግን ልክ ልረዳው ላድነው ስችል ልረዳውና ላድነው ባለመፈለግ ጥየው እንደሄድኩ ቆጥሮ እያዘነብኝ መሞቱ ነው። ተመለስኩ። ወዲያው ያንን በእድፍና በደም የተጨማለቀ ሸማውን ተልኩና እነዚያ ዘግናኝ ቁስሎችን ግጥም አድርጌ አሰርኩለት። ከዚያ ኪሴን ስዳብስ አንዲት በአፈር የተለወሰች ክኒኒ ከኪሴ ስላገኘው አፉን ከፈት አድርጌ በምላሱ ላይ አደረግኩለትና ዋጠው አልኩት። ቀጥዬም በአንድ ሳምንት ውስጥ ድናለህ አይዞ እያልኩ አጽናናሁት። ምስኪን አመነኝ። ልክ ክኒኗን ሲውጥ ያ አሳዛኝ ፊቱ በፈገግታ ተሞላ። እንደሚሞት እያወቅኩ ለምን እንደዋሸው ሳሰላስል በዚያች ቀሪ አንድ እጁ ጉልበቶቼን ጥርቅም አድርጎ ይዞ በምስጋና ጫማዬን ሳማት። አዎ ይሄ ምስኪን እንደሚድን አምኗል፣ ወይም ደግሞ ፈረንጅ ትድናለህ ብሎታል። ፈረንጅ አንዳንዴ ተአምር ይሰራልና ለምን እንደሚድን አያምን። ምስኪን እንዲያ ጉልበቴን አቅፎ ጫማዬን ሲስም ለዚህ ጀግና ምስኪን የሀበሻ ወታደር መታሰቢያ የወጣቱ ደም በጫማ ላይ ተለውሳ ረግታ ቀረች። አሁን የዚያም ምስኪን የመጨረሻ ሰዓቶች እንዳቀለልኩለትና ጥሩ ነገር እንደሰራው እየተሰማኝ ኃይል ጨምሬ ወደፊት ተጓዝኩ። ብዙም ሳልሄድ አንዲት ቋጥኝ ስር ምሽግ ሰርተው ሁለት የራስ ካሳ ልጆች ደጃዝማቹን አበራንና ወንዶሰንን አገኘኋቸው። በስማም እንዴት ተለውጠዋል! ሳገኛቸው እነዚያ ደጃዝማቾች የማውቃቸው የማውቃቸው አልመስል ብሎኝ በመከራ ነው እነሱ መሆናቸውን ያወቁት። ያ ምርጥ በወርቅ የተሽቆጠቆጠ ወታደር ልብሳቸው በራሳቸው ላይ ተቦጫጭቆ ከማለቁም በላይ በጭቃና በረጋ ደም ተለውሶ ልዩ አድርጓቸዋል። አይ ፈረንጅ እያሉ የደስታና የመደነቅ ፈገግታ እየታየባቸው ሁለት ወንድማማቾች ከምሽጋቸው ወጥተው በየተራ እያቀፉ ሳሙኝ። አይ ፈረንጅ አሁንም እየሳቀ እየተደነቀ ወንድ ወሰን ወደ ምሽጉ ተመለሰ። አበራ በመደሰት በድጋሚ አቅፎ ሳመኝና እዝን ብሎ ብዙ ወታደሮችን ስለ አንተ ስጠይቅ አለና አሁንም ካቀረቀረበት አንገቱን ቀና አድርጎ እኔን እያየ ሁላችሁንም ሽፍቶች ጨፍጭፈው እንደገደሏችሁ ነበር የነገሩኝ። አሁን እንዲህ ሳይህ እንዴት ደስ እንዳሌ ልነግር አልችልም። ና ና ጌታ አለና ወደ ምሽጓ ሲያስገባኝ ወንዶሰን ጀርባዬን እየቸበቸበ በመሃላቸው እንድቀመጥ ጋበዘኝ። በዚያች ጠባብ ምሽግ ውስጥ እንደተቀመጠን አበራ ኪሱን ዳብሶ አንዲት ቆሎ የያዘች ትንሽ ከረጢት አቀበለኝ። የሽምብራ ቆሎ። የመጨረሻው ድሃ የሀበሻ ወታደር ምግብ ቀለብ ሽምብራ ቆሎ። ምንም እንኳ ሁለቱ ደጃዝማቾች ለራሳቸው የሚበሉት ባይኖራቸውም ትንሿን የሽምብራ ቆሎ ከረጢት ተውልኝ። ወዲያው አበራ የጦር ሜዳ ኮዳውን አቀበለኝ። በዚያች የጦር ሜዳ የወታደር ኮዳ ውስጥ የቀረችውን እንጥፍጣፊ ድፍርስ ውሃ ጭልጥ አድርጌ ጠጣኋት። በዚች የመከራ ጊዜ እፍኝ የሽምብራ ቆሎና አንዲት ጉንጭ ቆሻሻ ድፍርስ ውሃ ፓሪስ ከተማ ውስጥ ካለ ምርጥ ሆቴል ውስጥ ከሚዘጋጅ ምርጥ ምግብና ምርጥ ሻምፓኝ በላይ ይጥማል፣ ይጣፈጣል። ጥቂት ቆየት ብሎ ኮሎኔል ኮኖቫሎቭ ወዳጅ አቶ ብሬየር ከቋጠኛቸው ስር ሲያዘግሙ ቆይተው መጥተው ከሁለቱ ደጃዝማቾች ምሽግ ተቀላቀሉ። ከእነዚህ ወንድማማች ደጃዝማቾች ምሽግ በታች ከጊባ ወንዝ ማዶ ያለውን ጭልጥ ያለ ሜዳ በግልጽ ማየት ይቻላል። በርቀት የከብቶች፣ የአጋሰሶች፣ የታንኮች፣ የብረት ለበስ ተሽከርካሪዎችና የጠላት ጦር ወታደሮች ኮቴ የሚያስነሳው አቧራ እንደ ዳመና ሲቋጠር ከሩቅ ይታያል። ሁለቱ ደጃዝማቾች በጦር ሜዳ መነጽሮቻቸው ወደዚህ አቧራ ወደሚጨስበት አቅጣጫ ሲመለከቱ ቆይተው ለወታደሮቻቸው ትእዛዞችን ይሰጣሉ። ወዲያው አበራ ወደ እኔ ዞር ብሎ ጣሊያኖች በቀጥታ ወደኛ እየመጡ ነው፣
እዚህ የረባጦ ስለሌለን ቆሞ መጠበቁ ዋጋ የለውም በፍጥነት ወደ ራስ ካሳጦር መሄድ አለብን አለኝ ወዲያው ደጃዝማቾች አሽከሮች ሁለት ፈረሶች ነው ስለመጡ ሁለቱ ደጃዝማቾች በፈረሶቻቸው ላይ ተቀምጠው ይጋለቡ ወደፊት ሄዱ ዋናው የሰሜኑ ጦር ያባታቸው የራስ ካሳጦር ወደ ሰፈረበት አቅጣጫ እኛም ሁለቱም ደጃዝማቾች ከሚያጅበው እግረኛ ጦር ጋር ተቀላቅለን ጉዞ ጀመርን የዚያን እግረኛ ጦር ፈጣን ሩጫ ቀረሽ ምጫዎች መመጠን ግን ከአቅማችን በላይ ሆነ ወደ ኋላ ቀረን እነሆ ሶስት ቀንና ሶስት ሌሊት በአይናችን እንቅልፍ ሳትዞር እየሸሸን ነው እንዲህ ወደ ኋላ ቀርተን ስናዘግም በአናታችን ላይ አንድ ባለ ሶስት ሞተር ግዙፍ አውሮፕላን ሲበር መጥቶ አይቶን ከሄደ በኋላ እንደገና ተመልሶ የቦምብ ናዳውን ያወርድብን ጀመር እንዲህ የተመላለሰ ቦምብ ሲያወርድ ቆይቶ እንደገና እየዞረ በአውሮፕላኑ ላይ በተጠመዱ መትረየሶች ሰራዊታችንን ሲረሽን ወታደሮቻችን አሮጌ ጠመንጃቸውን ማናገር ጀመሩ እንዲያም ሆኖ በእነዚህ አሮጌ ጠመንጃዎች ያንን የሰማይ ላይ ንጉሥ አንበሳ ጎትተው ከመሬት ጣሉት ያ የሰማዩ ላይ ብቸኛ ገዢ አቅመ ቢስ ሆኖ በሜዳው ላይ ሲገላበጥ ኢትዮጵያውያን ጀግኖች ከየአቅጣጫው እየፎከሩና እየሸለሉ ግዳያቸውን ሊያዩ ወደዚያ ግዙፍ አውሮፕላን ሮጡ በዚህ መሀል የሁለቱ ደጃዝማቾች ጦር በጣም ርቆን ሄደ የደከሙ እግሮቻችንን እየጎተትን ወደፊት ማዝገም ግድ ነበርና ያለ የሌለ ኃይላችንን አጠራቅመን ወደፊት ሄደን እጅግ በጣም ሲበዛ ጠምተናል አልፎ አልፎ የምናገኛቸውን ወታደሮች ውሃ እንዳላቸው ብንጠይቅም ራሳቸው ከሶስት ቀን በላይ ባፋቸው ጠብታ ውሃ እንኳን ገብታ እንደማታውቅ እያስተዛዘኑ ነገሩን እንዲህ ተጠምተንና ደክመን ወደፊት ስንሄድ ኮሎኔል ኩንቫልቭና አቶ ብሬየር ወደ ኋላ ቀሩብኝ ለሁለቱም ከሚቻለው በላይ ሆኗል በጣም ደክሟል ስለዚህ ቢያንስ ጥቂት ውሃ እንኳን ይችላቸው ብመጣ ብዬ ሁለቱን ወዳጆቼን ከጥላ ስራ አስተኝቼ እኔ ወደፊት ተጓዝኩ ከወታደሮቻችን እንደሰማሁት ሁለቱ ወንድማማች ደጃዝማቾች ምናልባትም ሁለቱ ራሶች ሳይቀሩ የመሸጉባት ዋሻ ሩቅ እንደማትሆን በልቤ እያሰብኩ ወደፊት ሄድኩ ነፍሴ አፌ ደርሳ እየተጎተትኩ የግድን እየተራመድኩ ራሶች መሽገውበታል ወደ ተባለችው ዋሻ ተቃረብኩ እኔ እንዲህ በመከራ የገዛ እግሮችን እየጎተትኩ ስራመድ ከርቀት የራስ ካሳ የክብር ዘዋና አዛዥ ቀኝ አዝማች አበበን ወደ እኔ ስሮጥ አየሁት ቀኝ አዝማች አበበ ወደ እኔ እየቀረበ ሲመጣ ብሽ እያለብኝና ቀኝ አዝማች አበበ ከአካባቢው ጋር እየተመሳሰለ ገጽታው እየጠፋብኝ መጣ ብዙም ሳይቆይ አይኖቼ የሚያው ጨለማ ብቻ ሆነ ከባድ ጨለማ በዚህ መሃል ተዝለፍልፌ ወደቅሁ ብዙም ሳልቆይ ቀኝ አዝማች አበበ ከወታደሮቹ ጋር ተሸክሞ ወስዶ ይኖሮ ሁለቱ ራሶች ከመሸጉባት ቀዝቃዛ ዋሻ ውስጥ ተኝቼ ነቃው ራስ ካሳ እኔ እንደተኛው ከጎን የተቀምጠው በሐዘን ቁልቁል እያዩኝ ገና አይኔን ስገልጥ አይ ፈረንጅ አሉና በደስታ ሲያዩኝ ቆይተው ወዲያው ቀጥለው ሌሎችስ ፈረንጆች ጌታ አሉኝ የኔ ጓደኞች አረፍተ ነገሯን አልጨረስኳትም መናገር አልችልም በውሃ ጥማፌ ደርቋል መላሴ አብጧል ስለዚህ እንደምንም ብዬ በእጆቼ ሁለቱ ጓደኞቼ ከዚህ ራቅ ብለው ከጥላ ስር መተኛታቸውን ላስረዳ ሞከርኩ ራስ ካሳ ግን በትክክል አልተረዱኝም ወደ ራስዬም ዞር ብዬ ዋይ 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 ሁሉም ፈረንጆች ሞተዋል አሉ በዚህ መሃል ቀኝ አዝማች አበበ ቀዝቃዛ ውሃ ያዘችውን የጦር ሜዳ ኮዳዋን ስላቀበለኝ አፌን አረጣጥቤ አልሞቱም አልኳቸው ከዚህ ብዙም ሳይርቅ ከአንዲት የዛፍ ስር ጥያቸው ውሃ ፍለጋ ብቻዬን እንደመጣው አስረዳው ወዲያ ወታደሮች ሄደው ይዘዋቸው መጡ ብዙም ሳይቆይ ማታ በጨለማ የተጠፋፋ ነው ዶክተር ሹፕለር እና ካፒቴን ሄስኪም ስለመጡ ሁላችንም እንደገና ባንድ ላይ ሆንን ከዚያ በዛች ዋሻ ለሁለት ሰዓታት ያህል ጤናማና ጥልቅ እንቅልፍ ወሰደን ከሁለት ሰዓት በኋላ በራስ ካሳ ትእዛዝ ተቀስቅሰን ተነሳን ራስ ካሳ በጣሊያን ጦር ተከበናል እና እንደምንም ብለን ከዚህ ከከበበን የጠላት ጦር ሰብረን መውጣት ይኖርብናል ካሉ በኋላ በቀጥታ ወደ አምባላጌ በሚወስደው መንገድ በኩል በብረት አጥራጥሮ የያዘንን ጣሊያን ተዋክተን ማምለጥ አለብን እግዚአብሔርም ይረዳናል አሉ አዎ አምባላጌ የንጉሠ ነገሥቱ ጦር ይጠብቀናል ከእግዚአብሔር እርዳታ ጋር ከዚህ የብረት አጥር ሰብረን መውጣት ከጃንሆይ ጦር ጋር መቀላቀል ከቻለን ጣሊያንን ለአንዴና ለመጨረሻ ጊዜ ወሳኝ በሆነ ቦታ ላይ ገጥመን ድል እንመታ ይሆናል በዚህ መሃል ለረጅም ጊዜ ያላየሁት ወዳጄ ልጅ ወልዴ በራሶች ዋሻ ፈገግታው ሳይለየው ብቅ አለ ልጅ ወልደ ገብርኤል ከዛሬ ሁለት ሳምንት በፊት ወደ ራስ ሙልጌታ የጦር ሰፈር ለመዝለቅ ባደረኩት ጉዞ አብሮኝ የነበረውና ነፍሴን ያዳነኝ ልጅ ወልደ ገብርኤል አያችሁ ዛሬ እኮ አንዱን የጣሊያን አውሮፕላን ከሰማይ ጎተን አውርደን ከመሬት ከሰከስ ነው አለ ቀጥሎም ጉዱን ልይ ብዬ ወደ ወደቀበት ቦታ ሄጄ ነበር ጉድ ነው በዚያ በተከሰከሰው አውሮፕላን ውስጥ
ካራቱ ደብዳቤዎች በተጨማሪ ሞታም እንኳን የምታመር ቁንጭዬ ልጅ ነበረች አለ። ሌሎችም ወታደሮች በተከሰከሰው የውጊያ አውሮፕላን ውስጥ ካራቱ ወታደሮች በተጨማሪ ወታደራዊ ልብስ የለበሰች መልከ መልካም ወጣት ሴት ልጅ ሪሳም ማየታቸው መስክሯል። ማንቶኒያች ወጣት ጣሊያኖች አንድም ጊዜ ሴቶች በዚህ ጦርነት ስለመካፈላቸው ትንፍሽ ብለው አቁም። እቺ በኋላ ቀረ ጠመንጃ ተመቶ በወደቀ አውሮፕላን ውስጥ ሞታ የተገኘ ሴት በዚህ ጦርነት የተገደለች ሁለተኛዋ ሴት መሆኗ ነው። የመጀመሪያዋ በጥር ወር በወራዩ አምባ በተደረገው ጦርነት ግንባሯን ተመታ የተገደለችው ናት። ቀሪውን ቀን የኢትዮጵያ ወታደሮች ሌሊት ለሚደረገው የብረቷ አጥር ሰብሮ የመውጣት ጉዳይ ዝግጅታቸውን ሲያደርጉ አሉ። የራስ ካሳም አሽከሮች የጌታቸውን ሳጥኖች እየከፈቱ በጣም አስፈላጊ የሆኑትን ብቻ እየመረጡ ካስቀሩ በኋላ አብያዲ ላይ ያላቃጠሏቸውን መዛግብት ጭምር እዚህ አቃጠሏቸው። ጀንበር ከመጥለቋ ሁለቱ ራሶች ጥንታዊውን ወታደራዊ የጦር ልብሶቻቸውን ለብሰው መሳሪያዎቻቸውን ይፈታትሻሉ። ራስዩም ከነጠረ ብረት የተሰራውን ምርጡ ሰይፋቸውን እያገላበጡ ስለቱን በጣታቸው ይዳስሳሉ። ጀግናውና ደፋሩ ደጃዝማች መሸሻ የከምባታውን ጦር እየመራ እንደ ቀዳሚ ጦር ከጦር ሰፈራችን መጀመሪያ ወጣ። ዋናውን ጦር የቀኝ ክንፍ ለመከላከል ፊታውራሪ ዘውዴ ጦሩን ይዞ እሱም ከምሽጉ ወጥቶ ሄደ። የዋናውን ጦር የግራ ክንፍ ለመከላከል የሰላሌው ጦር መሪ ደጃዝማች አበራም ከምሽጉ ወጥቶ ሄደ። በመጨረሻ ዋናውን ጦር ደጃዝማች ወንደሰን እየመራ መሃል ለመሃል ፊት ለፊት ወደ ጣሊያኖች ከሰገሰ። ቀዳሚ ጦር ድምፁን አጥፍቶ ሳይታሰብ በድንገት ደርሶ ከጣሊያኖች ጋር መቅጠሙን የሚያበስር ዜና ከአንድ ሰዓት በላይ እየጠበቅን እያለ በመጨረሻ አንድ ትንፋሹን መዋጥ የተቸገረ መልእክተኛ መጣ። አዎ፣ ቀዳሚዎቹ ጦሮች ደጃዝማች መሸሻ፣ ደጃዝማች አበራ፣ ደጃዝማች ወንደሰንና ፊታውራሪ ዘውዴ ከጣሊያን ጦር ጋር ግብ ግብ ገጥመዋል። ጀግኖቹ የኢትዮጵያ ልጆች የጣሊያኑን ጦር ከተለያየ አቅጣጫ ከበው እየጠዘጠዙ ለዋናው የራሶቹ ጦር መንገድ እየከፈቱ ናቸው። አሁን የእኛ ሰዓት ደረሰች። በሁለቱ ራሶች የሚመራ ያሁሉ ሺ ጦር አንዲት ኮሽታ ሳያሰማ ወደ ታች ወደ ጊባ ወንዝ መውረድ ጀመረ። ራሶች ባስተላለፉት ጥብቅ ትዕዛዝ መሰረት ማንም ወታደር ምንም አይነት አላስፈላጊ ግርግርና ድምፅ ሳያሰማ በተቻለ ፍጥነት ወደ ጊባ ወንዝ መውረድ አለበት። አንድ ጊዜ በሺዎች የሚቆጠሩ ነጭ ሸማ ለባሽ ወታደሮች ብቅ ይሉና በቅጽበት ይሰወራሉ። ወዲያው ደግሞ በሺዎች የሚቆጠሩ ዝምተኛ ወታደሮች ይከቡንና ከጥቂት ቆይታ በኋላ በዚያች ቁልቁለት ላይ ብቻችንን እንቀራለን። ልክ እንደ መንፈስ ወታደሮቹ ዱካቸው ይጠፋል። እንዲህ ባለ ፍጹምነት ነበር የኢትዮጵያ ወታደሮች የመሪዎቻቸውን የራሶችን ትዕዛዝ የሚያከብሩት። ሁለቱ ራሶች ጦራቸውን በግንባር እየመሩ ወደ ጊባ ወንዝ የወረዱት አንድም የእኛ ሰላዮች ባመጡት ወሬ የጣሊያኑ ጦር ደካማ ጎን የጊባ ወንዝ በመሆኑ፣ ሁለተኛና ዋናው ምክንያት ውሃ በማስፈልጉ ነው። አብዛኛው ወታደር ከሶስት ቀን በላይ ጠብታ ውሃ አልቀመሰም። ስለዚህ ያለቀው አልቆ ከጊባ ወንዝ መድረስ አለብን። ያለ ውሃ ጦራችን ለጦርነት ሆነ ለሽሽት ብቁ አይደለም። እኩለ ሌሊት ግድም ላይ ከጊባ ወንዝ ዳርቻ ደረስን። በመካከላችን ያ አስፈሪ፣ ከሞት በላይ አስፈሪ፣ ከጦር ሜዳ ጩኸት ፉከራና ሽለላ በላይ የዘገነነ ጸጥታ እንደሰፈነ ነው። ይህ አይነት ጸጥታ ማለት ጀግናውና የቀዳሚው ጦራችን የጣሊያንን ጦር ገትሮና ወጥሮ ይዞታል ማለት ነው። የጊባን ወንዝ በዝግታ ድምፁን አጥፍቶ የሚፈሰውን ውሃ ስናይ የራሶችን ጥብቅ ትዕዛዝ ጥሰን ራሱን እንደሳተ ሰው ምንም ነገር ሳያግደን ወደ ወንዙ አሮጥን። ጎን ለጎን ተኝተን እንደ ከብት በቀጥታ ባፋችን መጠጣት ጀመርን። ከኔ በስተቀኝ በኩል ሁለት ፈረሶች ይጠጣሉ። ከኔ ከፍ ብሎ ከወንዙ አማዶ አንድ የኢትዮጵያ ወታደር በጉዞ ብዛት የደከሙ እግሮቹን ይታጠባል። እና ግን ምን ይሁን፣ ውሃ ጠምቶኛል፣ ተቃጥያለሁ። ይቺ ወንዝ በመርዝ የተበከለች መሆኗን ባውቅ እንኳን እጠጣ ነበር። ብቻ ሆዴ እስኪቆዘር ጠጣው። እየነጋ ነው። በዚህ መሃል አንድ ጥይት ተተኩሰች። ምናልባት የተዘናጋ የኢትዮጵያ ወታደር የባረቀበት ስለመሰለን ተዘናግተን እንደተቀመጥን በተደጋጋሚ ተኩሱ መዓት ይወርድብን ጀመር። 10፣ 20፣ 50፣ 100 ጥይቶች በአናታችን ላይ እያፏጩ አለፉ። እዚህም እዚያም ወታደሮቻችን ሳይተኩሱ ወደ መሬት መውደቅ ጀመሩ። ወዲያው በማናየው ጠላታችን ላይ የመስ ተኩስ ከፈትን። መሽጎ ተኩስ የከፈተብን ጠላታችን ከጥቂት ደቂቃዎች ውጊያ በኋላ ጸጥ አለ። አዎ፣ የትግራይ ሽፍቶች ነበሩ። የተቆረጠ የደከመና በሽሽት ላይ አነስተኛ ቁጥር ያለው የኢትዮጵያን ወታደር ያገኙ መስሏቸው የቋጠሯትን የመጨረሻ ንብረቱን ገለው ሊዘርፉት ያሰፈሰፉ የትግራይ ሽፍቶች ዋናውን የራስ ካሳን ጦር እንደገጠመና እንደደፈሩ ሲረዱ እግሪያ ውጭኝ ፈረጠጡ።
እነዚህን ሽፍቶች ተከታትሎ ለማሳደድ ጊዜ የለንም በተጨማሪ ራስ ካሳ በተቻለ መጠን ካቡል ግጭቶች መራቅ አለብን ስላሉ በተቻለ መጠን ያለ ብዙ መስዋዕትነት ወደ አሸንጌ ሐይቅ መውረድና ከሚጠብቀን የንጉሱ ጦር ጋር መቀላቀሉ ቀዳሚ የጦር ዓላማ በመሆኑ የንጉሱን ጦር አጠናክረን የመጨረሻውን ወሳኝ ጦርነት ልናደርግ ወደ አሸንጌ ሐይቅ ወረድን። ለዚያም መሰለኝ መንገዳችንን ለማሳጠር የጊባን ወንዝ ለቀን የተራራውን መንገድ የመረጥነው። የጊባን ወንዝ ትንሿን ተራራ አንድ ጊዜ ዞራ ስለምትመለስ ተራራውን ከመዞር የተራራውን ወጥተን እንደገና ወርደን ተመልሰን ከጊባን ወንዝ የገባነው። በዝግታ በመትፈሰው የጊባን ወንዝ ውስጥ ጫማችንን አውልቀን በትከሻችን አንግተን የጠጣን ውሃ እያንቡጫረቅን ወዟን ተከትለን ጉዞአችንን ቀጠልን። አሁን የምር እየነጋ ነው። ከጥቂት ደቂቃዎች በኋላ ከባለ ግርማ ሞገሱና አስፈሪው የሰሜን ተራራ አናት ላይ ፀሐይ ብርሃኗን ትፈነጥቃለች። ይሁን እንጂ የአርባ ቀን እድላችን እንዳሰብነውና እንደተመኘነው በቀላሉ ያለ ብዙ ጉዳት እዚያ በብረት አጥር አጥሮ ከያዘን የጠላት እጅ ልናመጣ አልቻልንም። ጫማችንን እንኳን እስክንጫማ እድል ሳይሰጠን ከጊባ ወንዝ ማዶ የጣሊያን መትረየስ ሲያጓራብን ጀመር። ከጊባ ወንዝ ወደ ላይ ወደ ሜዳው ለመውጣት የሞከሩት ወታደሮቻችን አንድ እግራቸውን ሜዳውን ከመርገጡ በጣሊያን መትረየስ ደረታቸውን እየተመቱ ተመልሰው ወደ ጊባ ወንዝ ወደቁ። የጀግኖቹ ወንድሞቻችን ደም ከጊባ ወንዝ ውሃ ጋር መቀላቀል ጀመረ። አሁን ጣሊያኖች ወሳኝ የሆኑ ወታደራዊ ቁልፍ ቦታዎችን ሁሉ ተቆጣጥረዋል። ጣሊያኖች እያንዳንዷን የሚጠረጠር እንቅስቃሴ በመትረየሶቻቸው ያናግራሉ፣ ይደበድባሉ። አዎ የጊባን ወንዝ ጭቃ እያቦካን የጣሊያን መትረየሶች የሞት እሳት እያፏጩብን ነፍስ ያውጭኝ የሩጫችንን አጎንብሰን ገፋንበት። እኛ እንዲህ አቀርቅረን ስንሮጥ ጀግኖቹ የኢትዮጵያ ልጆች የጊባን ወንዝ ተሻግረው የጣሊያንን ጦር የጨበጣ ውጊያ ገጠሙት። እኛ ጀግኖች ጦራቸውን እየሰበቁ ሰይፋቸውን እያወናጨፉ የእነዚያን መድፎች አፍ ለመዝጋት ወደፊት ሄዱ። ብዙም ሳይቆይ እነዚያ ሞት የሚተፉ መትረየሶች አፋቸው ተዘጋ። ይሁን እንጂ ይቺ በኢትዮጵያውያን እጅ የገባች ድንቅና ሙሉ ጀግንነት የተሞላባት የድል ውጊያ ሌሎች ጠላቶቻችንን ጠራችብን። አሁን የራስ ካሳ የኋላ ደጀን ጦር የምር የሞት ሽረት ትግል ውጊያ ማድረግ አለበት። ይቺ ምንም መከላከያ ወይም መደበቂያ የሌላትን ወንዝ ሁለት ጊዜ የጥላት መትረየሶች የሞት እሳት እየረጩብን መሻገር አለብን። ረፋዱ ላይ ለጥ ያለ አሸዋማ ሜዳ ላይ ደረስን። አልፎ አልፎ ከሚታዩ ከፍ ከፍ ካሉ ግራሮች በስተቀር ምንም መደበቂያ የሌለው ሜዳ ነበር። ጣጣችን ገና አላለቀም። በዚች አሸዋማ ሜዳ ውስጥ ተጋልጠን ስንጓዝ እነዚያ የሰማይ ላይ ንጉሶች ብቅ ማለት ጀመሩ። የመጀመሪያው አውሮፕላን አልፋን በረረችና ብዙም ርቃ ሳትሄድ የቦምብ ሸክሟን ማውረድ ጀመረች። ከፊት ለፊታችን በግምት 200 ሜትር ርቀት ላይ የወደቀችና ቆይታ የፈነዳች አንድ ቦምብ ያስነሳችው የአሸዋ አቧራ ፊታችንን ገረፈን። ከዚያ በተከታታይ በተወሰነ ጊዜ ርቀት በተደጋጋሚ የዞረች ደበደበችን። እንዲህ በተወሰኑ ደቂቃዎች በዛች አሸዋማ ሜዳ ላይ የሚወርቁት ቦምቦች ያችን ሜዳ ጉድጓድ በጉድጓድ አደረጓት። ይህም አነሳቸው መሰል የጣሊያን መድፎች ለክፉ ሰላምታ ላንቃቸውን ከፈቱብን። ከዚች ምንም መሸሸጊያ ከሌላት ገላጣ ሜዳ በፍጥነት መውጣት አለብን። እናም የመድፎቹ ድንፋታና የቦምቡ ድብደባ ሳይበግረን ወደፊት አለን። ይሁን እንጂ ይቺ ገላጣ ሜዳ መጨረሻ እንደሌላት ሁሉ በጣም ረዘመችብን። ጥቂት ሜትሮች እየሮጥን ወዲያው ወድቀን እንተኛና በፍጥነት ተነስተን እየሮጥን ከፊታችን የወደቁትን የትግል ጓዶች እነዚያ ቦምቦች በቆፈሩ ጉድጓድ ውስጥ ገፍትረን እንደ ነገሩ አፈር እያለበስን ወደፊት አለን። እንዲህ ፍዳችንን እያየን ከዚች አደገኛ አሸዋማ ሜዳ ብዙም ሰው ሳናጣ በጥቂት መስዋዕት ብንወጣም መከራችን ግን ገና አላለቀም። ከረፋዱ ጀምሮ እስኪመሽ ድረስ በኢትዮጵያ ወታደሮች ላይ የሚወርደው የቦምብ ዝናብ ሳያባራ ምሸና እነዚህ አርጉሞች ወደ መቀሌ ተመለሱ። በትናንሽ ተራሮች ጫፍ ላይ የተሰቀሉት የጣሊያን ባንዲራዎች እንደሚጠቁሙን ቀኑን ሙሉ ስንጓዝ የዋልነው ቀደም ብለው በጣሊያኖች እጅ በወደቁ ቀበሌዎች ውስጥ ነበር። እንዲያውም ለተወሰኑ ጊዜያት ጣሊያኖች በጥድፊያ በሰሩት የጥርጊያ መንገድ ተጉዘናል። ምንም እንኳን ጣሊያኖች ዘመኑ የፈራውን ምርጥ መሳሪያ የታጠቀ በቁጥሩ ሁለት እጥፍ የሚሆን ጦርና በብረት ለበስ ተሽከርካሪዎች፣ በታንኮች፣ በመድፎችና በአውሮፕላኖች የሚታገዙ ቢሆንም እንዳሰቡት የራስ ካሳን ጦር በተንቤን በብረት አጥር አስሮ ብትንትኑን ለማውጣት ሳይቻላቸው ቀርቷል። የኢትዮጵያው ጦር ወደ ኋላ ሲያፈገፍግ በትንንሽ ቡድን ተከፋፍሎና ተበታትኖ የራሱን ቀኝ አዝማች፣ ግራ አዝማች፣ ባላምባራስና ሹም ተከትሎ ወደ ዋናው ዓላማው ወደ አሸንጌ ሐይቅ በራሱ ጥረትና ኃላፊነት መድረስ ነው። ለዚህም ዓላማው ከጣሊያኖች ከሽፍቶችና ከራያዎች ጋር የሞት ሽረት ትንቅንቅና ትግል እያደረገ
يودك أن يتنسى وداشن جايك قسا قسا ورده يلجو ويم أبي تشوتور آهن كمينجزيون بلايتت أنا كرال مركتيالو شمو تشاچو بييت أرميديو دوك باچو التادروج كجغناونا كجب دنيو يابي تشوتور غار كمكلا كلا تشون بلاي بركاتا مرت إتغرالي لجو تشنياك فتور سلان برا يالمنم كارتا በቀላሉ የሚንቀሳቀስና ሴቶች ልጆችና አዛውንቶች የሌሉበት ከግማሽ በላይ የሚሆኑ ጦሩ በራሱ ፈረስ የሚንቀሳቀስና በጣሊያን ጦር ላይ በድንገት ባልታሰበ ሰዓትና ቦታ ደርሶ አደጋ የሚጥልና እንዳመጣጡ የሚሰወር ጦር በመሆኑ ጣሊያኖች ክፉ ቂም ከያዙበት የኢትዮጵያ ጦር አንዱ ነበር። የደጃዝማች ኃይለ ሥላሴ ጉክሳ ሰዎችማ ይሄን አንበሳ ጦር እንዴት እንደሚንቀጠቀጡ ለትግዜር ብቻ ነው የሚያውቁ። ምንም እንኳን ይሄ ከፋው ጦር ማለትም ዋናው የልጁ አቢቹ ጦር ታማኝነቱ ለሰላሌው ጦር ለደጃዝማች አበራ ቢሆንም ይሄ ጦር ከሆነበት ቀን ጀምሮ እስካሁን ከማንኛውም ደጃዝማቾች ሆነ ከሁሉ ራሶች ምንም አይነት ተዛዝ መሆነ መመሪያ ተቀብሎ የማያውቅ ከጣሊያኖችና ከደጃዝማች ኃይለ ሥላሴ ጉክሳ ሰራዊት በሚዘርፈው ንብረት ሰራዊቱን የሚያስተዳድር ጦር ነው። ይሄ ያብቹ ጦር ለሁለት ራሶች ተራይጥ ጋበኛ ሽፍቶች ክምችት ነው። ጃንሆይም ቢሆኑ ይሄ ባንድ ባለጊ ወጣት የሚመራ ጦር ለሁለቱ ራሶች በተለይም ለራስ ካሳ በተደጋጋሚ ባስተላለፉት ትዛዝ አሻፈረኝ በማለቱና ሁለቱ ራሶች ልጁን ወደና ጦር ለመመለስ ያደረጉት ያላሰለሰ ጥረት ውጤት አልባ በመሆኑ ጃንሆይ ባብቹና በጦራ ላይ ሳይቆጡ አልቀሩም። በኋላ ላይ እንደሰማሁት ይሄ ጀግናውና ጀብደኛው ያብቹ ጦር አወቃቀር ይፋ ባይሆንም በአራት ጄኔራሎች የሚመራ ነበር። አንደኛ በጄኔራል ሀብቶም የሚመራ የሃማሲ ልጆች ጦር፣ ሁለተኛ በጄኔራል ተስፋጮን የሚመራው የትግራይ ወይም የመቀሌ ልጆች ጦር፣ ሶስተኛ በጄኔራል ጋሽ የሚመራው የጎጃም ወይም የዳሞት ልጆች ጦር፣ አራተኛ በጄኔራል ወርቁ የሚመራው ዋናው የሰላሌ ልጅ ጦር ሲሆን እነዚህ አራት ጄኔራሎች ከነ ጦራቸው ታማኝነታቸው ለልጁ ለአብቹ ነበር። እናም እነሆ ለመጀመሪያ ጊዜ ይህ ጦር ወዳሽን ጊሃይቅ እንዲወድ ከደጃዝማች አበራ ቀጭን ትዛዝ ሲደርሰው ትልቅ ፈተና ላይ ወደቀ። እነዚህ አራት ጄኔራሎችና መሪያቸው አብቹ አንድ ሌሊት ሙሉ ሲመክሩ አድረው በመጨረሻም በአራት ነጥብ ውሳኔ ላይ ደረሱ። አንደኛ የትግራይ ልጆች ጦሩን እያገዙና መንገድ እየመሩ ወዳሽን ጊሃይቅ ወርደው ከዚያ ወደ የቀበሌያቸው እንዲመለሱ፣ ሁለተኛ የጎጃም ወይም የዳሞት ልጆች ካሽንጋ ሐይቅ በኋላ ወደ ዳሞት የሚመለሱበት ሁኔታ አሽንጋ ሐይቅ ላይ እንዲመከርበት፣ ሶስተኛ የሰላሌ ልጆች ጦር የደጃዝማች አበራን ጦር ተከትሎ ወደ ሰላሌ እንዲመለስ፣ አራተኛ መመለሻ የሌለው የሃማቺኑ ጦር ከሰላሌው ጦር ጋር ተቀላቅሎ የዚህ ጦር እጣ ፈንታ ተካፋይ እንዲሆን ተስማምተው የደጃዝማች አበራን ትዛዝ ተቀብለው ከደጃዝማች መሸሻ የከምባታው ጦር መሪ ጋር ጎን ለጎን የጠላትን ጦር ያርበደበዱ ወደ አሽንጊ ሐይቅ ወረዱ። ከቀትር በኋላ ነው። ፀሐይዋ ግን አሁንም እንደሳት ተፋጃለች። አንድዳ ነፍሳችንን ልታወጣው ነው። ይኸው 10 ሰዓት ሙሉ ያለ ውሃ በመንገድ ላይ ነን። 10 ሰዓት ሙሉ በዚች በረሃማ ቀበሌ ለፎታ ያህል እንኳን ወገባችንን ሳናሳርፈው የደከሙ እግሮቻችንን እየጎተትን በጉዞ ላይ ነን። ብቸኞች ሁለትም ሶስትም ሆነው በጓድ ያሉ በቡድን ሰብሰብ ያሉ መንገዱና ጉዞ ካቅማቸው በላይ ሆነባቸው አንዲት እርምጃ ወደፊት ማለት ያኖልናቸው ወታደሮች በዚያች በረሃማ ቀበሌ ተበትነው በበቀሉ የግራ ዛፎች ጥላ ስር ጋደም ብለዋል። እነዚህ ምስኪን ወታደሮች እንዲህ በየግራሩ ጥላ ስር ጋደም ሲሉ እንቅልፍ ይዟቸው ጭልጥ ይልና ራሳቸውን አደጋ ላይ ይጥሉታል። ብዙ ጊዜ እንዲህ እንደ ማሽላ ቆሎ ተበትነው በየግራሩ ስር ባረፉበት የጨካኞች ሽፍቶች ካራ ለዘላለም አስተኝቷቸዋል። ይህ አረመናዊ ሽፍቶች ጭካኔ ሊደርስበት እንደሚችል ቢገምትም እድሉን በፈጣሪ ላይ ጥሎ ጋደም ይላል። በዚህ መልኩ ስንኳትን ውለን በአንድ ወጣት ፊት አውራሪ ከሚመራ ጦር ጋር ተቀላቀለን። ከዚህ ወጣት ፊት አውራሪ ጦር ጋር ስንጓዙለን ማምሻው ላይ ከአንድ ከደረቀች ወንዝ ዳርቻ ደረስ። ወታደሮቻችን እዚያች የደረቀች ወንዝ መሃል ገብተው በእጃቸው ትልቅ ጉድጓድ ቆፈሩ። በዚች ጉድጓድ ውስጥ ትንሽ ውሃ እስኪጠራቅም ድረስ እንደ ዕድሜ ልክ የፈጀ ጊዜ ፈጀ። እኛ ቁጥራችን ብዙ ነውና ከዚያች በመከራ የተጠራቀመች የደፈረሰች ውሃ ለመጨረሻው ወታደር የደረሰው ነገር ቢኖር ውሃ ሳይሆን ጭቃ ብቻ ነበር። ብዙም ሳናርፍ በአንዲት ጠባብ መንገድ ውስጥ ገብተን መጨረሻ ወደማይታወቀው መንገድ ጉዞ ጀመርን። ቀበሌው ተመሳሳይ ነው። ዳገት፣ ቁልቁለት፣ ገደል፣ ሜዳ፣ ግራር፣ ቁልቋል፣ መጨረሻ የሌለው በሸማው ተጠቅልሎ መደዳውን የተኛ
ኦስሎ በሽታውን በዝምታ የሚያስተምም የሞተ ኢትዮጵያ ወታደር ብቻ ሁሉም በዚያች መንገድ ዳር አንዱን ካንዱ መልየት እስኪያስቸግር ድረስ በሸማው ተጠቅሎ ተኮልኩሏል። ጀምበር ጠልቃ ብዙም ሳይቆይ ብዙም ውሃ ከሌላት የተንቢን መጨረሻና ያብርጋል ያዋሳኝ ከሆነች ያረንቋ ወንዝ ዳርቻ ደረሰን። ብርቶች እድልና አጋጣሚው ሳይጠምባቸው ካረንቋ ወንዝ ደርሰው ጥማቸውን ቆርጠው ከድካማቸው ለማረፍ እዚህም እዚያም መጋደም ብለዋል። አንዳንዶቹ እሳት አንድደው ሽምብራ ይቆላሉ። ከትናንት ከሰዓት በኋላ ጀምሮ ባፋችን እህል አልገባም። ባረንቋ ወንዝ ዳርቻ ትናንት ቀድመን ከሄዱት ከሁለቱ ራሶች ጋር ተገናኘን። ይሁን እንጂ ዛሬ ቀኑ ሙሉ በጉዞ ላይ ስንመኘው የነበረው ትንሽ ተኝተን የማረፉ ሀሳባችን ምኞታችን ሳይሳካልን ቀረ። ጠንካራ የጣሊያን ጦር ከኋላችን እየተከተለን ሲሆን፣ ከፊታችን ደግሞ ሌላ የጣሊያን ጦር መንገዳችንን ቆርጦ ሊዘጋብን ሊያደቀን እየታገለ ነው። ስለዚህ ጊዜ ሳናጠፋ በጉዞአችን መክፋት አለብንና እፍኝ የሽምብራ ቆሎዬን በልቼ ሳልጨርስ ጉንጭ ዋይን አጣጥሜ ሳልጨልጥ ነጋሪቶች መጎሰምና ጥሩምባዎች መነፋት ጀመሩ። ይሄ ደግሞ ወደፊት በል ማለት ነውና እኛም ከጦሩ ጋር ተቀላቅለን የደከሙ እግሮቻችንን ወደፊት አልናቸው። ወንዙን ተሻግረን ውሃ ከሌለው ያበርጋል ጫካ ውስጥ ገባን። የሰው ልጅ ያደንቀው ሊያፈቅረው የሚገባ ገደል ተራራና ሸንተረር ከፊታችን ተጋረደ። ግን ምን ያደርጋል? ጊዜው የመከራ የጦርነት ጊዜ ነውና ይህን የተፈጥሮ ውበት ማድነቂያም ማሞገሻም ጊዜ የለንምና እንደሚታደን አውሬ እየተሽለኮለኩን እግሬ አውጪኝ መሮጥ ጀመር። የሰው ልጅ ጥንካሬ የሚያስገርም ነው። በእኔ ባይደርስ ባላመንኩ ነበር። ከአቢያዲ የካቲት 4 ቀን ተነስተን ከጥቂት ሰዓታት ረፍትና እንቅልፍ በስተቀር ሳናርፍ እንደሮጥን ይኸው አሁን ከመጋቢት 4 ወደ መጋቢት 5 ልንሸጋገር ነው። አንድ ወር ሙሉ የሰው ልጅ ጥቂት አርፎ እፍኝ ሽምብራ ቆርጥሞ ጉንጭ ውሃ ጠጥቶ ተራራ ወጥቶ ቁልቁለት ወርዶ ገደል ዋጦ መሮጥ መቻሉ ተአምር ነው እንጂ ሌላ ምን ይባላል? ዛሬ ደግሞ እድለኞች ነን። ራስ ካሳ ፈረሶች ላኩልን። ያን ፈረስ በቀጣዩ ቀን ጉዞ በእግር መቻላችንን እግዜሩ ነበር የሚያውቀው። ሁለቱ ራሶች ልክ ነጋሪት ከመነፋቱ ከጠንካራው ሰራዊታቸው ጋር በፍጥነት ጉዞ ቀድሞ ይሄዳሉ። በዚህ ማለቂያ በሌለው ሩጫ ደካሞች ቀስ በቀስ ደረጃ በደረጃ ወደ ኋላ ይቀራሉ። የኛም የፈረንጆች አጃቢ ጦር ከምንጊዜውም በላይ ቀንሶ አብረውን የቀሩት በጣት የሚቆጠሩ ጥቂት ጠንካሮች ብቻ ናቸው። እኩለ ሌሊት ግድም ላይ ጨረቃዋ ከጠራው ሰማይ ላይ ሮጣ ከሰሜን ተራራ ጀርባ ገብታ ተሰወረች። ያለንባት ቀበሌ ወዲያው ጥቁር ድንኳን የለበሰች መሰለች። በዚች ጥቁር መጋረጃ የሸፈናት የምትመስለው መንገዳችን ከአንድ ሜትር በላይ ርቆ ያለን ነገር ለይቶ ለማየት የማይቻል ነገር ነው። ከፊታችን ደግሞ አስቸጋሪ ሰርጥና የተራራ መንገድ ይጠብቀናል። ከተራራው ስር ያሉ መንገዶች ሁሉ ዞሮ ዞሮ የሚያደርሱት ወደ ተራራው ጫፍ በመሆኑ ከፊታችን የነበሩ ወታደሮች ደረጃ በደረጃ እየተከፋፈሉ በተለያየ መንገድ ከዚህ አስቸጋሪ ጨለማ ውስጥ ለመውጣት እየተጣደፉ ገደሉን መቧጠጥ ተያዙት። ጥቂት እንደገፋን ጨለማዋ እየጨከነች መጣ። አንድ ሜትሯን በዛች ብላ ነው መሰል የአንዷን ሜትር እይታም ነፈገችን። ከፈረንጆቹ እኔ እንደ መጨረሻ ፈረሰኛ አጓዝ ስለነበር እፊቴ የነበረውን ፈረሰኛ ከጥቂት ደቂቃዎች በፊት ተሰውሮብኝ፣ አሁን ከፊቴ የማየው ነገር ቢኖር እግረኛ ሰው የሚመስሉ ነገሮች ውልብ እያሉ ሲጠፉብኝ ብቻ ነው። ይችን በዛች መሰል የእነዚህ እግረኞች ዱካ ጠፋ። አሁን በዚህ በሚያስፈራ ድቅድቅ ጨለማ አስቸጋሪ በሆነውና በወጉ በማላቀው በተራራ መንገድ ብቻ ይንቀረው ምንም ነገር አላየም። በትክክለኛ ወታደሮቻችንን ቀድመው በሄዱበት መንገድ እንኳን እንደሚሄድ እርግጠኛ አይደለውም። አሁን ሁሉንም ነገር ለፈረሴ ተውኩለት። በነፃነት ወደ አሻው ቦታ እንዲወስደኝ፣ ከዚህ ጨለማ እንዲያወጣኝ ሙሉ ነፃነቱን ሰጠሁት። በዚች የቁርጥ ቀን መንገድ እድሌን በፈረሴ ላይ ተውኩት። ብልጡ ፈረሴ በጥንቃቄ በዚያች አስቸጋሪ መንገድ ይዞኝ ይሄድ ጀመር። አልፎ አልፎ ፍንጠቅ በምትለው ብርሃን ፈረሴ በገደሎቹ መሃል አስቸጋሪውን መንገድ በጥንቃቄ እየረገጠ ይዞኝ እንደሚጓዝ ተረዳው። ግን ፈረሴ ጦራችን በሄደበት መንገድ ይዞኝ እንደሚሄድ የተረዳሁት አልፎ አልፎ ደክመው መንገድ ዳር የተኙትን ወታደሮች ላለመርገጥ በጥንቃቄ ሲራመዳቸው ቢሆንም ዋናው ጦራችን በሄደበት መንገድ እንደሚወስደን ግን እርግጠኛ ሳልሆን የሰጠሁትን ነፃነት ላልቀማውና ላልግፋው እንደ ሁል ጊዜ ሁሉ አስቸጋሪውን መንገድ በጥንቃቄ እየረገጠና በየመንገዱ ዳር ጥቂት አርፈው ለሚሄዱ ቁጭ ባሉበት እንቅልፍ የወሰዳቸውን ወታደሮች እየተራመደ በመንገዱ ቀጠለ። አንበሳው ፈረሴ ንጋት ላይ ከፈረሰኛው ጦራችን ጋር ወስዶ ቀላቀለኝ። የራሶችን ጦር እንዳገኘሁ በጣም ተደሰትኩ። አለቃ ማን ነው ስል መጀመሪያ ያገኘሁትን የአበሻ ወታደር ጠየቁት።
دجاز ما چبودي سيل بتحلا كرات ملسلين ودي او كروك دجاز ما چبودي دي كبالي سيمت آيوت كتيا ين سنبتو نبر اهوني اللو بطور ازاج دجاز ما چبودي مونون تردو كدجاز ما چبودي غاري تلمدون رجموني آبي خوچن سلام تا كتلو آووتن بوالا دجاز ما چبودي وداجي گيتا اهونونو منملسلب زي هرگاي بزاب ببوتانو بايون تكتو تادروك شتارلو اهونونو ودوان نوطور منملسلب سيلا ززين لمن دجاج بيجي لاقرب كل تياكي قتاي كفتاتشن من ميتو بياتور اللم كفتاتشن يالنا غربيلون يتعليان طور بچانونا قتاي باك تملس عالي ونتم كاركات قطر سفر للاچو النزي عمدام استالي تايت عالان وطاد دروجن دنقوانا يو تعليانوج يالمن ماساب دنقوانو چاچون تكلو بدنقوانو چاچو زوريا اساتان ددو چواتاچون يادرو عرفو تكمتوال ኢጣሊያን ጄኔራሎች ባንድሌሊ ተስቸጋሪው የታራ መንገድ አልፈን ከሰፈሩባት የጦር ሰፈር ደጃፍ መረሳችን ፈጽሞ አልተገነዘቡም አንዱም የአውሮፓ ሀገር ጦር እንኳን በሌሊት በዚያውን በድቅድቅ ጨለማ እንዲህ አይነት በቀን እንኳን የሚያስፈራ መንገድ ለመጓዝ አይደፍርም ደጃዝማች ጨቡዴ በተደጋጋሚ ወደ ኋላ እንድመለስ ቢያዘኝም ቢለምነኝም ሳልቀበለው ቀረው በኋላ ደጃችን ወዴት እንደምንሄድ ጠየቁት ጌታ መጀመሪያማ ወዳም ባላጌ ነበር መስመራችን ባላጌ ግን በጠላት እጅ ወደቀች ስለዚህ አሁን ወደ ኮረም ለመዝለቅ መጣር አለብን አለኝ ኮረም በእነዚህ አስቸጋሪ ቀኖች ውስጥ ብዙ የደረቁ ከንፈሮች በደረቁ ወንዞች ዳርቻ ጠብታ ውሃ ፍለጋ የሚቆፍሩ በሾች የሚቆጥሩ ወታደሮች በሹክሹክታ ኮረም ሲሉ ሰማን ኮረም ካሽንጋይክ በስተደቡብ በኩል ያለች ትንሽ ቀበሌ በኮረም ጃንዋይ ከነጦራቸው ይጠብቁናል አው በኮረም የሚጨረሻውን ውጊያ የሚጨረሻውን ፍልሚያ አድርገን ቢያንስ ጣሊያኖችን እዚያ ላይ እናቆማቸዋለን የሁሉም የኢትዮጵያ ወታደር ምኞት አሁን ከደጃች ጨቡዴ ጋር በፈረሶቻችን ላይ ተቀምጠን በግንባር ጦሩን እየመራን በመንገዳችን ላይ ደጃች የቆየ ጨዋታ ያወራኝ ትንሽ አሳቀኝ የምንልባ መንገድ በሁለት ገደሎች መሃል በመሆኑ ጨለማው ጠንከር ያለ ነበርና የዚህ ጦር መሪ ደጃዝማች ጨቡዴ ከገደሎቹ መሃል ብርሃን ፍለጋ ወደ ላይ እንድንወጣ አደረገ ከገደሎቹ መሃል ስንወጣ ደግሞ በጣም መሽቶ ስለነበርና ላይ የተቀበለን ጫካ የበዛበት ሜዳ ስለሆነ ከሸለቆው መንገድ የባሰ ሆነብን ይህን የተረዳው ደጃዝማች ፈረሱን አቁሞ ዙሪያውን ገባውን ቀበሌውን ከቃኘ በኋላ ከፈረሱ ላይ ወርዶ በዚህ ጨለማ ወደፊት ሜዳ አንችልም እስኪ ነጋ መጠበቅ አለብን አለ ይችን የግዳጅ ረፍት አብዛኛው ወይም ጠቅላላው ጦር ማለት ይቻላል በደስታ ተቀበላት እያንዳንዱ ወታደር በአጋጣሚ በቆመበት ቦታ ያገኘውን ድንጋይ ግንድ ጉቶ ብቻ ያገኘውን ነገር ተደግፎና ተንተርሶ ጋደም ማለት ጀመረ እኔም የነሱን ፈር ተከትዬ በቆንኩበት ቦታ ከፈረሴ ወርጄ አንድ ከፍ ያለ ድንጋይ ተደግፌ የቅምጥ ጋደም አልኩ ይሁን እንጂ ብዙም ሳንቆይ የሆነ ነገር ፊቴን ሲልሰኝ ባንኜ ነቃው ፈረሴ ነበር በጉዞ የደከመው ፈረሴ አንገቱን ወደ እኔ አስጠግቶ ከአጠገቤ ተኝቶ አልፎ አልፎ እያሻሸኝ ከነዚያ በደረቀ ሌሊት በዚያ አስጠሊታ ጩኸታቸው የተኛን እየቀሰቀሱ ከሚያዋክቡት ልክስክስ ጅቦች እንድጠብቀው የሚማጸነኝ መሰለኝ እሱስ ካለኝ ማናለው አንገቱን አቅፌ ጋደም አልኩ እየነጋ ነው እናም ብዙ ጊዜ ሳናጠፋ በመንገዳችን መቀጠል አለብን አሁን ደግሞ ቀኑ መጨረሻ በሌለው አይነት ሁኔታ በዚያ ሹሃማ ጫካው ስንሽ ለኩሉክ ዋለን ፀሐይ በምድር ላይ ኃይለኛው ሙቀቷን በለቀቀችበት እኩለ ቀን ላይ ከዚያ ጥላማ ጫካው ወጥተን ምንም መጠለያ ከሌለው ገላጣ ሜዳ ላይ ደረስን ይህን አደጋ ብቻ የሞላበት ገላጣ መሬት በፍጥነት ለቀን ወንዝ ነገር ወደምትመስል ጉርጓዳ ቦታ እንድንገባ የጦሩ መሪ ደጃዝማች ጨቡዴ ስላዘዘ በፍጥነት ወደዚያች ረባዳማ ቦታ መንገዳችንን ቀይሰን ገሰገስን ብዙም ሳንሄድ በግማሽ ከደረቀች ወንዝ ደረስን በዚች በግማሽ በደረቀች ወንዝ ውስጥ ያለውን ውሃ የሚመስል የተበጠበጠ አፈር ብቻ ነበር ግን የተጠማን ሰው ምን ያቆመዋል እኔም ከፈረሴ ጎን ተንበርክኬ አጎን ብሼ እንደ ፈረሴ በአፌ ከፈረሴ ጋር አብረን ጠጣን ደጃዝማች ጨቡዴ ብዙም ጊዜ ሳያጠፋ በጉዞ ሲገሰግስ እኔ በዚያች በደረቀች ወንዝ ዳርቻ ከቀሩት ወታደሮች ጋር ቀረው ሁሉም እሳት አንድዶ የሚበላ ነገር ለማብሰል ይጣጣራል አንድ አበሻ እሳት አንድዶ በኩባያ ድፍርስ ውሃ ጥዶ ውሃውን ሲፈላ ወደ ኮቱ ኪስ ገብቶ ቆሻሻ የሞላበት ዱቄት መሳይ ነገር እጁ እያፈሰ ወደ ኩባያዋ ከጨመረና ጥቂት ደቂቃዎች ካማሰለ በኋላ ከሰዓቷ ላይ አወረዳት እጅጉን በጣም ጣፋጭ ሆነች ገንፎ አብረን በላንና በላዩ ላይ ያችን ድፍርስ ውሃ ቸለስንባት
رفادو لاي لغزو تسنادن اهون يازنات منگر كالفتشو يدرق اچون زگار تمسا ساينات لجونتاچو يچينيوات الك يالج سنتق مرينات بزي سنتق مريتوس لرجم ساسن نقوازوالن او بكرم تورات بزيج سنتق مرين لاي يغايلا ونز تفسالج يچي يغايلا ونز زاري يدرق اچ بيونم عند سنزر هال چار چار مارغي بقال كاشو عمو مريت يالغزو دكام بدقي ديك اوچوست نزقونا بدعام تفاجو هماني تنچل نبر او ادیک یالو سلطین یالو بمیلو هاگر یمینور لیلیتون بیگی مشتا بیت سیفنت از یم یدرسو یوهان ودنتنا برکنت منکیسی ما یردوم مشینا گادم مالن کالفوت لیلیتوچ مالتن بدین گاما مریت لای کاسالفقواچو کیانداندو لیلیت منم انکوا لتقی ساعتات بچا انکوا بیونم یزاریو لیلیت گن ساودا درو یزاریو اداری با اوروپا کال مرط اوتیل الگاگار ایتنانسم بلسلاسو اشوا لای لدكي ساعتات بيودم قادم مغلو وغبن ما صرف اجيك دسي ملسميت ستال لزاريوا آداري ايتو بياو التادروج باعشو عمو مريد لاي انتفين تنيابت بركت تيالو بوتوتوج بسطنيم تنسا ترامدين ملو ترمباك اسكسونج نسا ملا سونتي وهابو وهاهونو نبر كان لبسيات باك اسادرچين هوتيل يغايلا ونز سانوطا بغزواتشن غفانبت بزيش بدرقچ بغايلا ونز سنغواز بمتون بيون كنزي يسماي لا يموت قرقروچ يتاملتنال يغايلا ونز بدرق وغبو علي اندنغواز بودا قواطرا كيازچ وها اندنتتا مفقد بتشا سايون كطلات يموت حموراوچ عينم دبقچن غايلا مسكانا يكباتال بزيچو بدرقچ يغايلا ونز غويا وست دبقن ودو حالا يقروتون يتغلغواتوچاچنن بتلیم کفونیا یک استرونی کمباتال یوچن مری دجاز ماچ مششانی یه تبکن نو یه جگناوی کمباتال یوش تور مری دجاز ماچ مششا یه راس کاسات اور کتن بینی برد هاتر سبرون دیوت آشفان سی ست اینب برو یه راس کاسات اور یه برد آترون سبرو کو تابوالا ودو حالا یا فگف فگسی واگا جگناوی کمباتال یوچ مری دجاز ماچ مششا باندی جبون بکمم متاتون بلای بسوستی متریستی تو چودون تمتو بودك أبت بوتا عند موت سوتني تقوله سينمش بجعلما عند أبابي يتسابه كوالب بتنهاك قصلا بتي تورنت هود ما وتو ورجع كاي قبل كزيات كاي تقول قادو شان ستو يترفت أوراق شود سفر بتي تور سفر وصلت يجينا سو سوستي متر يستي توش بوديزو بابزانيا وسون نتبتورا وربتي بوم فنتاري تبسهستو ليلا سو ودياو يموت بتن تشتمل بتن مكرات شكمو قالا قرب هنا ببوتو قسلون تاسرو 3 قننا ليليت بفرستو غوزو نو زاري كوان نو يراسوش يطور سفر درسا اي قرات جغنا كراسكا ساي يطور سفر سيدس كفرسو لمورد اقم سلال نبرو بوتا دروچ ورداتا كفرسو وردو راسكا ساكاس نتفولتال غلاي بجربو تنيا يجغنوچو جغنا دجازماچ مششا بكبالو كمقسلون بلاي يالانداچ ياكي مرداتانا يالانداچ رفت يادرغو غوزو كفتنيا يدم مفسس كلاس كتلبت راس کاسا کاس نتفولت الگله خلاص ساعتی ال ملاش کجی کار رفتن؟ یتکل گواد چون نال کوچون کرد سناب بتبوالا کزیش سک ایو تگلگله مسکینی تو پیا. اند دفتر دنک جگنا زاریات تاج. ای جگنو چو ای دفترو چو یکم با تل جوش ماری یه دجاز ماچ مشی شامود خلا چنان ماساز دنن. یگر مال. کاهونی وان نوت اور سفراتن گایلا لبزوگ زیالا یواتن و فراموان ساک اتوان یه راس کاسا وان نوت بیتاگن یواد. او چې د ستیا لات دګ ستیو لبزو قناتي درسچبت تفتو نبر کنا کتم به شیشه سنجمر یچو بالتیت کوټ بیتوچا غار اقوان ست کوټر ودو حالا قرتا نورو اندو نقا ستچن اندو ستاود ستنګوداګود دنګ طالانوش درسوبات کنه نبرتوانا کټقلالا یوټ بیتوچا سوچ غار بطالانوش مرکو ست ورقالچ بقوت ود متو کمیونټ وټ بیتوچوانا لجوچوان مالوبت ከተንቀሳቃሽ ማርቢቷ ጋር የተማረከችው እቺ ደግ ባልቴት ለመርመራ ካንድ የጣሊያን መኮንን ፊት ስትቀርብ ለነጻነት ያበቃትን አቤቱታዋን ድጋግማ ቀረበች። እኔ ሞሪያል ጠግምብዬ እንደምን ከጣሊያኖች ጃምልጣ ከዋናው ጦራችን መከላከል እንደቻለች ጠጋብዬ ስጠይቃት ሳቂታና ሞኛ ሞኝ መሳያ ባልቴት ያውጋችኝን ባጭሩ እንዲህ የሚል ነበር። ከወጥ ቤቶቿ ጋር ካንድ ከፍተኛ የጣሊያን መርማሪ መኮንን ፊት ቀርባ ስትመረመር مكونونو بترقاقامي يهولت تراسو جطور يتند تدبك اند تنناگر آت بكو يتأيقا تال ياسفرار را تال تاما نيوات بيتكن بتگرلو قدالو ننجي لمان نمال ننگر مبلا درق كمالتوان بلاي لت آليانو كفتانيا مرماري مكونون آهونونو كننوات بيتو جوانا كننمولو قوازوها كالققات هولت تراسو جيمي بلوت لگر اندام ماينورات جوانا اندامي قوتات بترقاقامي لزيا مكونون آبيتو تاون تاكر بارلج
يامر ماري مكونن يبالتي توانا بيتوتا اشي بلون تتأييقات شو كان مولو وربيتو تشوانا مار بيتو اغار بانس ألقاكات آسون لاسياو لك كتلات اسواس حتاو قدولو التراسو جيت افسفر ندمت مراو اسبو نبر بانس ألقاكات بلتو اوات بيتكن كتاليانو تشو جندو تاج وات بيتو تشان ببزو بودن تكفافلنا بتلا اياك تاتش حيدو يراسو جنيت افسفر ندفلقو وازا يوت بيتوان طور بتن بينت بتنو هالج اسوام يراسوان بودن يمراج ورج آكا قبتا باسا چا منگري يهدج ترارا يوتاج قل قلتن يوردج وان نوم منگري يهدج دور لدور يهدج كمي كتلواتي تلا سلعوج عين تصورنا آر رساستار قد عينا ستون ودگيتو آتم اللسج دنکنا بلبالتيد يكن باتاون دجاز ماج مششاني قبرن باتي تو سفراتشنن اكولا ليج لألقن ودفيتن دين نهيد راس كاسا تزاز ستو لنجالا مستو فرنجو چكرن آن دي دكما اترابنا لراسو ميقدون يميد فرس بچاسلن بر قد اعون قوزو باقر مكفات قديتانونا لرجم ساعتات باقر تاوزن كمكاكلاچن بد آمي دكمونا ميريانون اللتن تقاقزن بزيا بموت فرسات چلاي تقي تقروچن دياسار في يادر رقن ندالن يا فرس باقومون دايموتن دقنا تفنات آجون آوردن يدكمون فرسات چنن يقوتتن ودفيتن ندالن مالكيا يري لو قوزو اندي يتقوازن قداميونات انكاراو طور كسفر بات يطور سفر درسن عيني لما جفري مات بك اقزين كواسان نارف يا مكرينيا نغاري جنكو سم جمر كارفن بات مريد بمكراتن استن قزو سم جمر يعني ندك كما فرسات جنن لدلن نات افنتاو بزيو طلانو هيدن بتقدسة جاگر فرساي بلا نگر انام السن مغوتتو فايدال نبرو በመሆኑም ለሚቀጥሉት ረጅም ሰዓታት እግሮቻችንን ያሽዋ አባራ ይወነኑ ስንጓዙለን እንደገና ያችን አጭር ረፍትና የዶሮን ቅልፍ ወስደን እንደገና ነጋሪቱ ጎሰም ጥሩምባው ምንፋና የደከሙ እግሮቻችንን ይጎተተን ተራራ ስንወጣ ቁልቁለ ስንወድ የደረቁን ዞችና ጅረቶች ሳንሻገር ማለቂያ የሌለው በሚመስል ሜዳ ስንሄድና መሽና እንደገና ሌላ አጭር ረፍት እናደርጋለን ከዚያም እፍኝ ሽምብራ አባፋችን እንልና ጉንጭ ውሃ ተጎናይተን يانا غاري سيغوس مندگنا مالك عبريلو منگر قايا شواسن نابون كمدرق ويتنسا يفرار رسا اسپال تمي مسلون تطر بتطري هونون يو حازر يليلون ونزي يرشاگرن بچا منگر ويهون آيهون ودفيت يالن انگسا قسالن يالفنا چو كبيت اقبو يمي مسلو قدلوج اسدنناك اتراروج يمي اسكررمنا يمي اسدننك وبتي اللا چو شلقوج پيراميدن يمي اسننكو قواتنوج ብቻ በምድር ሳይሆን በጨረቃ ላይ የምንል እስኪ መስለን ድረስ ተጓዝን መጋቢ 9 ቀን ማምሻው ላይ ከሳምሪ ወንዝ ዳርቻ ደረስን ሳምሪ ውሃ በውሃ ነች እንዲህ የሚያጓጓ ውሃዋን የሳምሪ ወንዝ ከመላጭ በሰሉ ሁለት ገደሎች መሃል ድብቃ ይዘዋለች ሳምሪ ተስፋችን ነች ቢያንስ እነዚያን ገደሎች ወርደን ጥማችንን ቆርጠን ጥቂት እናርፍ ይሆናል የሳምሪ ገደሎች ድንጋዮች እግሮቻችንን እየሸረከቱት ወርደን የውሃ ጥማችንን ቆርጠን ኮዳችንን ሞልተን ሁለት ሰዓት እንኳን ያልሞላ ጊዜ ሳናርፍ መከረኛው ነገር ይተጎሰመ ወደፊት ማለቱ የማይቀር ጉዳይ ነው ግዴታ ነውና በስለ ድንጋይ ተሽርካክቱ ትግሮች በቡትቱ ታስረው ማለቂያ ከሌለው እግረኞች መሃል ገብተው ወደፊት አሉ መጋቢት 15 ማምሻው ላይ ከ14 ቀን በላይ ቀን ከሌት ጉዞ በኋላ ደጃዝማች መሸሻን ቀብረን ሁለት ቀን በጋይላ ወንዝ ዳርቻ ከማረፋችን በቀር ያለምንም የርባረፍት በየቀኑ ከሁለት እስከ 3 ሰዓት በላይ አናርፍም ከፊታችን የሚነድ ከተማ የሚመስል የጣሊያኖች የጦር ሰፈር ተዘርግቶ እይታችን ውስጥ ገባ ይቺ ዛሬ ጣሊያኖች አንድደው ድንኳኖቻቸውን በተከሉባት ቦታ እስከ ቅርብ ጊዜ ድረስ ሰቆጣ በመባል የምትታወቅ ትንሽ ከተማ ነበረች ከሰማይ ላይ የሚወረወሩ የጣሊያን ቦምቦች ያቺን ገና በማበብ ላይ ያለች ትንሿንና ውዋን ሰቆጣ ወደ አመድነት ለወጧት አንድም የጦር ሰፈር ምልክት እንኳን የላትን ትንሿን ሰቆጣን የቦምብናዳቸውን አወርደውባት አመድ ምርፊያ እንጂ ገና በማበብ ላይ ያለች የነበረች ሰቆጣ መሆኗን የሚጠቁም ምልክት አሳጥተዋታል የሰቆጣ ጎጆ ያፈራቻቸው ወንዶች አንዳቸውም ሳይቀሩ ወደ ጦር ሜዳ ሲሄዱ በሰቆጣ የቀሩ ሴቶች ልጆችና አሮጊቶች ብቻ ነበሩ በሮማ ከፓላዞ ቬኒዛ መስኮት በረንዳ ላይ ቆሞ በኢትዮጵያ ስልጣኔ ያመጣለው አስገባለው እያለ የሚደነፋው ሞሶሎኒ የሱ የስልጣኔ መንገድ ምን እንደሚመስል የሰቆጣ አመድ ዝምተኛ መስከረ ነች